ጤና ይስጥልን። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ መር ነኝ። በፌዴራል ስፖርት ኮሚሽንና በኢትዮጵያ ኦሎምፒክ ኮሚቴ በጋራ አዘጋጅነት የተካሄደ የሚገኘው አንደኛው የመላ ኢትዮጵያ ሴቶች ጨዋታ ለፍጻሜ እየቀረበ ነው። በፓራሊምፒክ የሜዳሊያ መሪነቱን ኦሮሚያ ከአማራ የተረከበ ሲሆን፣ በጠረጴዛ ቴኒስ የቡድን ውድድር አዲስ አበባና ኦሮሚያ ለፍጻሜ ደርሰዋል። ግርማ በቀለ ከድሬዳዋ የስልክ ሪፖርት አድርሶናል። ከዚህ በፊት በሀገር አቀፍ ደረጃ እድል ያላገኙ ሴት ስፖርተኞችን የሚያሳትፈው መላ ኢትዮጵያ ሴቶች ጨዋታ በድሬዳዋ ከተማ ቀጥሏል። በፓራሊምፒክ ውድድሮች የመሪነቱን ስፍራ ለመያዝ በኦሮሚያና አማራ መካከል ያለው ፉክክር አሁንም በጉጉት እንደቀጠለ ነው። ዛሬ ረፋር ላይ የ400 ሜትር አይነ ስውራንና መስማት የተሳናቸው የማጣሪያ ውድድሮችን ተከትሎ የ400 ሜትር ዊልቸር ተጠቃሚዎች የፍጻሜ ውድድር ተደርጓል። በውጤቱም የኦሮሚያ ተወዳዳሪዎች አንደኛና ሶስተኛ ደረጃን ይዘው በማጠናቀቃቸው የሜዳሊያ መሪነቱ ከአማራ ወደ ኦሮሚያ ተመልሷል። አዲስ አበባ የብር ሜዳሊያ አስመዝግቧል። በአጠቃላይ ፓራሊምፒክ አትሌቲክስ ውድድሮቹ ነገ የሚጠናቀቁ ሲሆን 7 የፍጻሜ ውድድሮችም ይኖራሉ። ከኦሮሚያና አማራ ማን የሜዳሊያ መሪነቱን ይዞ ያጠናቅቃል የሚለውም በጉጉት ይጠበቃል። ትናንት በተደረጉ የእግር ኳስ ጨዋታዎች አዲስ አበባ ኢትዮ ሶማሌን 15-0 በሆነ ሰፊ ውጤት አሸንፏል። ደቡብ ደግሞ በሀገር አቀፍ ደረጃ ለመጀመሪያ ጊዜ በሴቶች እግር ኳስ የቀረበው ጋምቤላን 5-1 ረትቷል። ዛሬ ከሰዓት በኋላ ኦሮሚያ ከድሬዳዋ፣ አማራ ከትግራይ ከምድባቸው ለማለፍ የሚያደርጉት ጨዋታዎች ትኩረትን አግኝቷል። በቼስ የቡድንና የግል የበላይነት ጨዋታዎች እንደቀጠሉ ለፍጻሜ ተቃርቧል። በዳርት ዛሬ የጥንድና የቡድን ውድድሮች ተጠናቀው በነገ ዕለት የጥሎ ማለፍ መርሃ ግብሮች ይጀምራሉ። ዛሬ ረፋድ ላይ በቀጠለው የቮሊቦል ውድድሮች ድሬዳዋ ሀረሪን፣ ኦሮሚያ ቤኒሻንጉል ጉምዝን፣ አዲስ አበባ ትግራይን፣ ደቡብ ኢትዮ ሶማሌን ማሸነፍ ችሏል። በነገው መርሃ ግብር ከምድባቸው የሚያልፉት ተለይተው ይታወቃሉ። በጠረጴዛ ቴኒስ አዲስ አበባ ደቡብን፣ ኦሮሚያ ትግራይን በመርታት ለፍጻሜ የደረሱ ክልሎች ሆኗል። ኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ ግርማ በቀለ፣ ድሬዳዋ። የአፍሪካ ቻምፒዮንስ ሊግ የዘንድሮ ድልድል ባለፈው ሰኞ ይፋ ሆኗል። በወጣው መርሃ ግብር መሰረትም የአምና ኢትዮጵያ ፕሪምየር ሊግ ሻምፒዮን ቅዱስ ጊዮርጊስ ከአልጄሪያው ማክ ኡልማ ደርሶታል። አሰልጣኞቹና ተጫዋቾቹ ስለ ዝግጅታቸው አስተያየታቸውን ሰጥተዋል። ሰለሞን ገብረ እግዚአብሔር እንደሚከተለው አጠናቅሮታል። በ19ኛው የአህጉሪቱ ቻምፒዮንስ ሊግ ከአባል ሀገሮች የተወጣጡ 58 ክለቦች ተሳታፊ ናቸው። የ2006 ዓ.ም የኢትዮጵያ ፕሪምየር ሊግን ዋንጫ ያነሳው ቅዱስ ጊዮርጊስ ኢትዮጵያን ወክሎ ይሳተፋል። የአፍሪካ ፉትቦል ኮንፌዴሬሽን ባለፈው ሰኞ የዘንድሮን ቻምፒዮንስ ሊግ የጨዋታ ፕሮግራም ይፋ አድርጓል። ቅዱስ ጊዮርጊስ ከአልጄሪያው ማኩልማ ጨዋታውን ያካሂዳል። ማኩልማ መሰረቱን ከጣለ ዘንድሮ 78ኛ ዓመቱን አስቆጥሯል። በአምናው የአልጄሪያ ፕሮፌሽናል ሊግ አንድ ምድብ አራተኛነትን ደረጃ በመያዝ አጠናቋል። በያዝነው ታህሳስ ወር 79ኛ የልደት በዓሉን የሚያከብረው ቅዱስ ጊዮርጊስ ከማኩልማ የመጀመሪያ ጨዋታውን የካቲት 8 አልጀርስ ላይ ያካሂዳል። ሁለቱ ክለቦች የመልስ ጨዋታቸውን መጋቢት ወር ላይ በአዲስ አበባ ስታዲየም እንዲያካሂዱ ካፕ ፕሮግራም የያዘላቸው መሆኑ ታውቋል። ቅዱስ ጊዮርጊስ በአህጉራዊ ቻምፒዮንስ ሊግ የሚኖረውን ተሳትፎና ዝግጅት አሰልጣኙ ዶሳንቶስን ጠይቀናል። ቅዱስ ጊዮርጊስ ቀደም ሲል ከተሳተፈባቸው የቻምፒዮንስ ሊግ ውድድሮች ካቻምና መልካም ውጤት እንዳስመዘገበ ተረድቻለሁ። የነጠላ የቡድን ችሎታና አጫዋቱን በቀየስኩት ዘይቤ በሚኖሩት ቀሪ ጊዜያቶች ተጫዋቾቹ ከተገበሩ የተሻለ ውጤት የማስመዝገብ ዓላማ አንግበናል። ድልድሉ ከመውጣቱ በፊት ያነጋገርናቸው ተጫዋቾች የሚከተለው ምላሽ ሰጥተዋል። ያ ለእኛ እንደ ተጫዋች የምናስበው አንድ ታሪክም ነው ክለባችን ከፍ ያለ ደረጃ ለማድረስና እንደ ክለቡ የሚያስበው ራሱን ከፍ ያለ ደረጃ ነው የሚያስበው። እኛ ከተጫዋቾች ጋር ተባብረን ክለባችን የተሻለ ደረጃ ለማድረስ የሁላችን ጥረት ነውና ከእግዚአብሔር ጋር ያን እቅድ እናሳካለን ብዬ ማስበው። ያ ሁሌም የተሻለ ነገር ነው ለመስራት ክለባችንም ሆነ እኛ የምናቅደው። ስለዚህ የተሻለ ነገር ለማድረግ ነው እየተዘጋጀንና እየተለማመድን ጥሩ አሁን ከጊዜ ወደ ጊዜ ቲማችን ጥሩ እየሆነ ያለውና ለዛ ጥሩ ነገር እንጠብቃለን እኛ። የኢትዮጵያን ፕሪምየር ሊግ 11 ጊዜ ያነሳው ቅዱስ ጊዮርጊስ በአህጉሪቱ ክለቦች ተሳትፎ ታሪክ በ2005 ዓ.ም ሩብ ፍጻሜ ደርሶ ያስመዘገበ ውጤት በከፍተኛነት ይጠቀሳል። በዘንድሮ ፕሪምየር ሊግ በሚያሳየው አይን ሳቢ ላልሆነው እንቅስቃሴ መፍትሄ በመስጠት ወደ ቀድሞ አቋሙ ይመለሳል ተብሎ ደጋፊዎች ይጠብቃሉ።